ሰላም ሰላም እንዴት ናችሁ ሁሉ ሰላም ሁሉ መልካም ታይት ንጉሴ ነኝ ከታርጌት ቲዩቶሪያል ዩቲዩብ ቻናል በዛሬው ትምህርታችን የምንማማረው የ11ኛ ክፍል የፊዚክስ ትምህርት ይሆናል ስለ ፍሪክሽን በጥልቀት እናያለን እስከመጨረሻው ድረስ አብራችሁኝ እንድትቆዩ ጋብዛለሁ ኦኬ በቀጣይ ምን ነው ፍሪክሽን ፍሪክሽን ማለት friction is the force that stops us from slipping when we walk እየሄድን ያለ በጫማችንና በመሬት መካከል ያለ ፎርስ ነው ምንድነው ያደርገል እንዳንወርቅ ወር እንዳንሸራተት የሚረዳ ነገር ምን ይባላል friction ይባላል ሁለት አይነት frictionዎች አሉ አንደኛው static friction እና ሁለተኛው kinetic friction ከstatic friction ይጀምራል static friction is the friction between two surfaces when there is no movement ለምሳሌ የቆመ መኪና ቢኖር በመሬቱና በጎማው መካከል ምን አይነት ፍሪክሽን አለ? ስታቲክ ፍሪክሽን ያ ፍሪክሽን እንደሚያደርገው መኪናው እንዳይንሸራተት ይረዳዋል ማለት ነው። ስለዚህ ፍሪክሽን ጥቅም አለው ከዚህ አንጻር ስናየው። ስለዚህ ስታቲክ ፍሪክሽን ምንድነው? በሁለት ሰርፌሶች መካከል ያለ ፍሪክሽን ሲሆን አንደኛው ላይ ከቆመ ነው ኦር ማይንቀሳቀስ ከሆነ ነው ስታቲክ ምንለው። ስታቲክ ማለት የቆመ ነገር ማይንቀሳቀስ ማለት ነው። ስለዚህ በቆመ ኦብጀክት መካከል ያለ ፍሪክሽን ምን ይባላል? ስታቲክ ፍሪክሽን ይለዋል። ሁለተኛው ደግሞ ካይኔቲክ ፍሪክሽን kinetic friction is the friction between two surfaces when one of them is sliding over the other kinetic friction የምንለው አንደኛው object አንደኛው ላይ ምን የሚያርከው ሆነ slide የሚያርከው ሆነ or የሚንቀሳቀስ ከሆነ በእነሱ መካከለ ያለው friction የሚባል kinetic friction ያው kinetic ማለት እንቅስቃሴ ማለት ነው ስለዚህ በሚንቀሳቀሱ መካከለ ያለው friction kinetic friction እንለዋለን ማለት ነው okay static frictionን እስቲ in detail እንየው ለምሳሌ ይሄ መሬት ቢኖራል ከዛ object አለን ብለን እናስብ እዚህ ኦብጀክት ላይ አሁን ፎርስ አፕላይ ስናረግ አንዳንድ አይንቀሳቀስ ማር ለኛው ኦብጀክት ለምን ደግሞ አይንቀሳቀሰው ልክ ስንገፋው ሬዚስት የሚያደርገ ምን ስላለ ነው ፍሪክሽን ስላለ ነው ያቺም ትባላለች ስታቲክ ፍሪክሽን በዚህ ኬዝ ስንገፋው ካልተንቀሳቀሰ ሬዚስት የሚያደርገው ፎርስ ፍሪክሽናል ፎርስ እና አፕላይ ያደረግነው ፎርስ ምንድናቸው ማለት ነው እኩል ናቸው አፕላይ የምናደርገው ፎርስ ማግኒቲዩድ እየጨመርን ብንሄድ ስቲል ኦብጀክታችን አትሬስት ከሆነ static friction ምን ያደርገ ነው ማለት ነው እየጨመረብን ነው እየጨመረ ይዳል static friction ለምን force እየጨመረ ነው ስለዚህ resist የማረጋግሞ መጨመር መቻል አለበት ለዛ ነው static friction እየጨመረ የሚሄድ apply ምን አረጋግሞ force magnitude እየጨመረ ስንሄድ የሆነ ጊዜ ላይ objectታችን ለመንቀሳቀስ ready ይሆናል በዛ ጊዜ ላይ ከመንቀሳቀሱ በፊት ያለው ቅጽበት ላይ static friction ምን ይሆናል at a maximum value ይሆናል ማለት ነው ያኔ the friction is said to be ምን ልዋለን limiting friction እንለዋለን frictionችን limiting friction ማለት the maximum value of static friction ስለዚህ forceችን እየጨመርን ስንሄድ ለክ ኦብጀክቱ ከመንቀሳቀሱ በፊት የምናገኘው friction ምን ይባላል static friction which is the maximum value በዚህ ጊዜ ምን ማለት እንችላለን the box is in limiting equilibrium ኦኬ ኦብጀክቱ እንደዚህ ያለ ሁሌ ወደ ላይ ምን ይኖራል ኖርማል ፎርስ አለን f ኖርማል ይሄኛው the maximum value of static friction እንዴት ነው የምናገኘው የሚለውን ስናይ ፎርሙላችን ምንድነው static friction equals to coefficient of static friction times force normal fn ማለት force normal ነው force normal ከማን ጋር እኩል ነው ከweight ጋር ኦብጀክቱ mass አለው ይታወቃል ስለዚህ ወደ ታች ምን አለን weight አለ mg ያዚህ ጋር እንደምታዩት ኦብጀክቱ የሚንቀሳቀሰው ሆሪዞንታል ብቻ ነው ቨርቲካል ሙቭመንት ከሌለ ወደ ላይ የሚገፋው ነው ወደ ታች የሚገፋው ፎርስ ኖርማል እና ወይታችን ኤምጂ ምንድነው ማለት ነው እኩል ናቸው ስለዚህ ፎርስ ኖርማልን ሁሌ ፐርፐንዲኩላር ቱ ዘ ፕሌን ዘ ፕሌን ኦፍ ሞሽን ዘን ከሱ ጋር ሌላ የሚቃረነው ወይት ኮምፖነንት እንወስዳለን በዚህ ኬዝ ሆሪዞንታል ሲሆን ኤምጂ ነው የሚሆነው ስለዚህ ኤፍ ኖርማላችን ኤምጂ ኦር ኮምፖነንት ኦፍ ኤምጂ ኦናል ኢንክላይንድ ከሆነ coefficient of static friction አብዛኛውን ጊዜ ምንድነው a number which is in between በ0 እና በ1 መካከለ ያለው ቁጥር ነው የሚሆነው በሁለት ኦብጀክቶች surface መካከለ ምን እንዳለ ይነግረናል friction እንዳለ ይነግረናል coefficient of static friction practically in formula እንዴት እንደምንጠቀም በexample እንይ okay exampleአችን ምንድነው የሚለው a box that weighs 60 newton is on a ramp which is inclined at 30 degree to the horizontal as shown in the figure below the box is in limiting equilibrium find the coefficient of friction between the box and the plane. ያው ሰሉ ላይ እንዳያችሁት inclined የሆነ plane አለ ዘን እዛ ላይ ተቀመጠ object አለ እሺ ምንም እናቀዋል the box is in limiting equilibrium boxአችን at limiting equilibrium ነው ብሎ ያ ማለት ለመንቀሳቀስ በቃ ready ነው ግን እየተንቀሳቀሰ አይደለም ስለዚህ እዚህ ጋር resist የሚያደርገው static frictionአችንና በweight አማካኝነት እንንቀሳቀስ የሚያደርገው force ምንድነው ማለት ነው እኩል ናቸው ማለት ነው
inclined ላይ ከሆነ ምንሽራተው በምን ምክንያት በዊት አማካኝነት ነው በፊት በሰራ ነው ኤግዛምፕል ስለዚህ እዚህ ጋር ምን አለ ፎርስ አለ ፎርሱ ማለት the component of the weight እንዴት እንደምናገኘው እናያለን እዚህ ጋር ምትስቶ አንግል ስትሆነ በሆሪዞንታል እና በፕሌኑ በራምፖ መካከል ያለው ዲግሪ ስንት ነው 30 ዲግሪ ተብለናል ኦኬ እንደዚህ አይነት ነገር ስንሰራ ሁሌ ምን አለ weight ምንድነው ወደ ታች ነው ወደ መሬት እዚህ ጋር ሆሪዞንታል አለናል ወደ እሱ ምን ይኖራል weight ይኖራናል image አሁን እዚህ ጋር ሜን ኮንሰርናችን ምንድነው ለፕሌኑ ፓራሌል እና ለፕሌኑ ፐርፐንዲኩላር ይሆን ለራምፓችን ማለት ነው ለምንድነው ለፕሌኑ ፓራሌል ምንወስደው ፓራሌሉ ምንወስደው እንቅስቃሴ ያለው ለፕሌኑ ፓራሌል ከሆነ ነገር ጋር ነው ለዛ ነው ፓራሌል ምንወስደው ፐርፐንዲኩላር ደግሞ ምንወስደው ሁሉ ጊዜ ኖርማል ቱ ዘ ፕሌን ምን ስላል ኖርማል ፎርስ አለ እሱን ስለምንፈልግ ስለዚህ ይሄኛው weight or mg ፐርፐንዲኩላር እና ፓራሌል ዲኮምፖዝ እናደርጋለን ይሄ 30 ዲግሪ ከሆነ እቺ ዲግሪ ምን ትሆናለች 90 ሲቀነስ 30 ትሆናለች እቺ ዲግሪ እቺ 90 ሲቀነስ 30 ከሆነች እቺ ዲግሪ ስንት ትሆናለች ማለት ነው 30 ትሆናለች ማለት ነው ይሄ 30 ዲግሪ ስለዚህ የኤምጂ በዚህ አክሲስ ላይ ያለውን ኮምፖነንት ለማግኘት ምን አረጋለሁ ኤምጂ ኮስት ይታረጋለሁ ማለት ነው ይሄ ኮምፖነንት ምን ይሆናል ለፕሌናችን ፐርፐንዲኩላር የሆነው የኤምጂ ኮምፖነንት ምን ይሆናል ኤምጂ ኮስ 30 ይሆናል ማለት ነው ይሄኛው ፎርስ ምን ብለን ነበር በዌት አማካኝነት ያለ እንቅስቃሴ ነው ብለናል ይሄኛውን ኢንክላይንድ ስናደርገው ይሄኛውን ፕሌን ራምፓችንን ኢንክላይንድ ስናደርገው ወደ ታች የሚወርደው በዌት አማካኝነት ነው ኤ ዌታችን ደግሞ ወደ ታች ነው ስለዚህ ኤ ዌት ምን አለ ኮምፖነንት አለው ኢን ዘ ፓራሌል ቱ ዘ ራምፓችን ጋር ማለት ነው ስለዚህ ይሄኛውን ዲኮምፖዝ ስናደርግ ፐርፐንዲኩላር እና ፓራሌል ብለናል የዚህ ፓራሌል ምን ይሆናል እንደዚህ ይሆናል ያው ቬክተር ዩኒት ላይ እንዳየነው እንደዚህ መጣን እንደዚህ ከመጣን ምን ይሆናል ይሄኛው ሪዛልታንታችን የዚህ ማግኒቲዩድ ስንት ይሆናል ማለት ነው ያው እንደምታዩት ኦፖዚት ነው ያለው ኦፖዚት ከሆነ ምን ይሆናል ሳይን ሶ የዌት ኮምፖነንት ኦር የኢሚጂ ኮምፖነንት ፓራሌል ቱ ዘ ራምፓችን ማግኒቲዩድ ምን ይሆናል ማለት ነው ኤምጂ ሳይን 30 ኤምጂ ፐርፐንዲኩላር ቱ ዘ ራምፓችን ኤምጂ ኮስ 30 ነው ብለናል እዚህ ጋር ፎርስ አለ ፎርስ ካለው ኦብጀክቱ ወደ ታች እንዳይሄድ የሚያደርገው ምን አለ ማለት ነው ኖርማል ፎርስ አለ በፕሌኑ ኦብጀክቱ ላይ አፕላይ የሚያደርግበት ይሄ ኖርማል ፎርስ እና ኤምጂ ኮስ 30 ምንድናቸው እኩል ናቸው ለዛ ነው በዚህ ላይ እንግስቃሴ ኦንላይን እንግስቃሴ ሊኖር የሚችለው በዚህ ነው ፍሬም ኦፍ ሪፈረንስ እናስቀምጥ ይሄኛው ኤክስ አክሲስ ይሄንን ዋይ አክሲስን በል እንግስቃሴ ሊኖር የሚችለው በኤክስ አክሲስ ነው በዋይ አክሲስ የለም ስለዚህ ስቲል እንግስቃሴ የለም አት ሊሚቲንግ ኢኩሊብሪየም ላይ ከሆነ ምንድነው ብለናል ኤፍ እና fs ምንድናቸው እኩል ናቸው fn እና mg cos 30 እኩል ናቸው ይሄ ፎርሳችን ማለት mg sin 30 ነው ምክንያቱም በዚህ ኮምፖነንት ነው ኦብጀክት ሊንቀሳቀስ የሚችል this equals to ይሄኛው ይሆናል ማለት ነው mg sin 30 እዚህ ጋር ሲምፕል ያደረኩት ነገር ምንድነው mg ይሄኛው mg perpendicular እና parallel decompose አረኩ ይሄኛው 30 ዲግሪ ነው ተብለናል ኦኬ እንድንፈልግ የተፈለገው ነገር ምንድነው ፋይንድ ዘ ኮፊሺየንት ኦፍ ፍሪክሽን ቢትዊን ዘ ቦክስ ኤንድ ዘ ፕሌን በፕሌኑና በቦክስ መካከል ያለውን ኮፊሺየንት ነው እንድንፈልግ የተፈለገው ፎርሙላችን ምንድነው ስታቲክ ፍሪክሽን ኢኳልስ ቱ ኮፊሺየንት ኦፍ ስታቲክ ፍሪክሽን ታይምስ ፎርስ ኖርማል ኖርማል ፎርሳችን ይሄን ፎርሙላ እንዴት እንደምንጠቀም እንዴ ፎርስ ኖርማል ማለት ይሄ ነው አይደል ይሄ ፎርስ ኖርማልና የዌቱ የፐርፐንዲኩላሩ የሆነው ይሄኛው ምንድናቸው እኩል ናቸው ስለዚህ ፎርስ ኖርማል ኢኳልስ ቱ mg cos 30 ሌላ ደግሞ ምን አለ ዘ ቦክስ ኢዝ አት ሊሚቲንግ ኢኩሊብሪየም ነው ብለናል ስለዚህ fs አችን ስታቲክ ፍሪክሽናችን እና ይሄኛው ምንድናቸው ማለት ነው ይሄኛው ፎርስ እኩል ናቸው ማለት ነው ፎርስ ሶ fs ኢኳልስ ቱ mg sin 30 ማርገም ማስቀመጥ እንችላለን እዚህ ጋርም ስታቲክ ፍሪክሽን ይሄ አለ እዚህ ጋርም ስታቲክ ፍሪክሽን ይሄ አለ ይሄኛው ፎርስ ኖርማል የኖርማል ፎርሳችንን ቫልዩ እዚህ ውስጥ እንክተተው እዚህ ጋር ፎርስ ኖርማል አለን አይደል ይሄ ስንከት ምን እናገኛለን this equals to coefficient of static friction times mg cos 30 ያው static friction ይሄ ቫልዩ ያገኛል እዚህ ጋርም static friction ይሄ ቫልዩ አለ ስለዚህ ሁለቱን ኢኩዌት እናርጋቸው coefficient of static friction times mg cos 30 equals to mg sin 30 አርገን መስራት እንችላለን
mg be mg ይጣፋል ከዛስ ምን ፈልገው ምድረ ኮፊሺየንት ኦፍ ስታቲክ ፍሪክሽን ነው አይደል ስለዚህ ለብቻው ለማስቀረት ኦቨር ኮስ 30 ያረጋለሁ ይሄንንም ኦቨር ኮስ 30 ሳረግ ኮስ 30 በኮስ 30 ይጣፋል ደምን ይቀርናል ኮፊሺየንት ኦፍ ስታቲክ ፍሪክሽን ኢኳልስ ቱ ሳይን 30 ኦቨር ኮስ 30 this equals to sin 30 ስንት ነው 0.5 ኦቨር ኮስ 30 ደግሞ 0.866 ይሄን ስናካፍል ስንት እናገኛለን 0.58 ያ ኮፊሺየንት ኦፍ ስታቲክ ፍሪክሽናችንን እንደዚህ አድርገን ማግኘት እንችላለን ማለት ነው። ዙም የሚባል አፕሊኬሽን በመጠቀም የኦንላይን ቱቶሪያል አገልግሎት እንሰጣለን። በዚህ ቱቶሪያል ላይ በዋናነት ትኩረት የምናደርገው አንደኛ በየዩኒቲ ያሉትን ቤዚክ ኮንሰፕት እና ከበባሪ የሚባሉ ጥያቄዎችን አብረን እየተወያየን እንሰራለን። ሁለተኛ አብዛኛውን ጊዜ አስተውላችሁ ከሆነ የምትማሩትና ፈተና ላይ የምትጠየቁት ጥያቄ አይገናኝም። ስለዚህ ይህን ችግር ለመፍታት አሳይመንቶችን ወርክሺቶችን እና ከዚህ በፊት የነበሩ ፈተናዎችን የምንሰራ ይሆናል። ከዚህም በተጨማሪ ያጠናን ዘዴዎችን የምትረዱበት ለፈተና እንዴት መዘጋጀት እንደምትችሉ ለምን እንደምታገኙበትና ተማሪ ያለው ስከተላቸው የነበሩትን ያጠናን ቴክኒኮችን ውጤታማ ያደረጉኝን ዘዴዎች ማካፍላችሁ ሲሆን ዙም አፕሊኬሽን ስልካችሁ ወይም ኮምፒውተራችሁ ላይ በመጫን ያላችሁበት ሆናችሁ እየተያየን ቱቶሪያሉን እንሰጣችኋለን። ከእናንተ የሚጠበቀው በእነዚህ ስልክ ቁጥሮች በመደወል ወይም በቴሌግራም በማናገር ሙሉ መረጃውን ጠይቆ ቀጠሮ ይዞ ክፍያውን ከፍለው ቱቶሪያሉን መከታተል ይሆናል ማለት ነው።